ኦኬ፣ ሌላው አድቫንስድ አካውንቲንግ ላይ ከወሰድናቸው ቻፕተሮች ውስጥ አንዱ የሆነውን ኤስ21 ወይም ደግሞ አካውንቲንግ ፎር ፎሪን ከረንሲ ትራንዛክሽን እና ትራንስሌሽን ላይ ያው ኢለስትሬሽን ብቻ ለመጨመር ነው እና እነዚህን አራት በደንብ ከተረዳቻቸው ምንም በምንም መልኩ ተቀያይሮ ከነዚህ ሊያልፍ አይችልም ማለት ነው። ጥያቄ ና እስኪ በተቻለ መልኩ ቀለል ብለ አድርጌ ለማንሳት ሞክራለሁ። ያው ቴዎሬቲካል ኮንሰፕቹዋል የሆኑት ነገሮች ያው ሁላችሁም ጋር ክላስ ላይ ዲል ስለተደረገ ኤግዛምፕል ብቻ ነው እዚህ ላይ የምሰራው ማለት ነው። አሲዩም ኤቢሲ ካምፓኒ ፐርቼዝድ ኢንቨንተሪ ፎር ዶላር 4000 ነው ያለው ፍሮም ዩኤስኤ ሰፕላየር ኦን ዲሴምበር 1 2020 ኦን አካውንት አለ። የገዛው በዶላር ነው፣ 4000 ዶላር እቃዎችን የገዛው። የገዛበት ቀን ደግሞ ወይም ደግሞ ትራንዛክሽን የተከናወነበት ቀን ዲሴምበር 1 2020 ነው። ኦን አካውንት ነው ማለት በክሬዲት ነው የገዛው። ካሽ ኢሚዲየትሊ አት ዘ ፖይንት ኦፍ ፐርቼዝ አልከፈለም ማለት ነው። ተጨማሪ ኢንፎርሜሽኖች ምን ሰጠን? የካምፓኒው ፋንክሽናል ከረንሲ የኢትዮጵያ ብር ነው አለችን። ስታዩ ምን ትረዳላችሁ? ይሄ ትራንዛክሽን ፎሪን ከረንሲ ትራንዛክሽን ነው ማለት ነው። ለምን? ከድርጅቱ ፋንክሽናል ከረንሲ ውጭ በሆነ ከረንሲ ስለሆነ የተከናወነ። አሁን የገዛው በዶላር ሆኖ የካምፓኒውን ፋንክሽናል ከረንሲ ዶላር ቢሆን ኖሮ የኤስ21 ሀሳብ እዚህ ጋር አይነሳም። ለምን? ኦልሬዲ የሚመዘግበውም ዳይሬክትሊ በ4000 ስለነበረ ማለት ነው። አሁን ግን ወደ ኢትዮጵያ ብር ቀይሮ መመዝገብ አለበት። ለምን? ክላስ ዲስከሽን ላይ እንዳነሳ ነው ማንኛውም ፎሪን ከረንሲ ትራንዛክሽኖች ሲመዘገቡ ወደ ፋንክሽናል ከረንሲ ተቀይረው ስፖት ሬቱን ተጠቅማችሁ መመዝገብ አለባችሁ ነው። ስፖት ሬት ማለት ደግሞ ዲሴምበር ፍርስት ላይ ያለችው የመግዣ ምንድን ነው የምንዛሬ ዋጋ ነች። እና ደይር ኢንድ ኦር ፋይናንሽል ስቴትመንት ዴቱ የካምፓኒው ደግሞ ዲሴምበር 31 ነው አለን። ስቴትመንት የሚሰራ ወይም የአካውንቲንግ አመቱ መዝጊያ ለዚህ ድርጅት ዲሴምበር 31 ነው። ያው አንዳንድ አብዛኞቹ ኢትዮጵያ ውስጥ ያሉ ካምፓኒዎች ሰኔ 30 ወይም ጁን 30 እንደምንለው ማለት ነው። ከዛ አምስት የምንዛሪ ቀናቶች ሰጠን። አሁን አክቹዋሊ ብዙ ጥያቄዎች ላይ እንደዚህ አምስት ላይ ሊሰጥ ይችላል። እኔ ለአራቱም ኤግዛምፕሎች ኤቢ፣ ቀጣይም ደግሞ ፔጅ ላይ ሲዲ ይኖረዋል እና ለአራቱም ይረዳኝን ባንዴ ለመስጠት ነው እንጂ እንደ የጥያቄው አሁን አንድ ጥያቄ ሲጠየቅ ወይ ኤ ነው ወይ ቢ ነው ወይ ሲ ነው ወይ ዲ ነው ሊጠየቅ የሚችለው እና ለእነሱ የሚረዳው ወይ ሶስት ትራንዛክሽኖች ወይም ሶስት ኤክስቼንጅ ሬቶች ወይም ደግሞ በዛ ከበለ አራት ነው ሊሰጥ የሚችለው ማለት ነው። እስኪ እንየው። እስኪ የመጀመሪያው ጥያቄ የሚለን ምንድን ነው? አሲዩም ደ ፉል ሊያብሊቲ ሴትል ለን ዲሴምበር 20። አያችሁ የተበደረው መቼ ነው? የተበደረበት ቀን እዛው 2020 ላይ ሆኖ ዲሴምበር ላይ ነው። ዲሴምበር 1 ነው የከፈለውም እዛው ዲሴምበር 20 ከሆነ ነው የሚለው። ይሄ በጣም ቀላሉ ሴናሪዮ ነው። ለምን? አጀስትመንትም አይፈልግም ዲሴምበር 31ም ስለማይደርስ እዛው አመት ተበድራችሁ እዛው አመት ላይ ከከፈላችሁ በዶላር ጭማሪ ወይም ቅናሽ የሚመጣ ሎስም ይሁን ጌን እዛው አመት ላይ ሪኮግናይዝድ ሆኖ ያልፋል ማለት ነው። ስለዚህ እስኪ እንመዝግበው። ዲሴምበር 1 ላይ የግዢ ቀን ላይ እንዴት ይመዝግብ? ስፖት ሬት እንጠቀምና 32 ብርን ማለት ነው። 32 ሲባዛ በ4000 ስናደርግ ስንት ይመጣል? 128000 ኢንቨንተሪ ዴቢት ወይም ፔሪዲክ ኢንቨንተሪ ሲስተም የሚጠቀም ከሆነ ፐርቼዝ ዴቢት ያደርጋል ማለት ነው። አሁን ፐርፒቹዋል ይጠቀማል ብዬ ስላሰብኩ ኢንቨንተሪን ተጠቀምኩኝ። አካውንት ፔብል ክሬዲት ለምን አለ? ግዢው በክሬዲት ነው ብሎ ኦልሬዲ ኦን አካውንት ብሎ ስለነገረን ከላይ ማለት ነው። ጉድ ጥሩ። የግዢ ቀን ላይ ይሄን መዘገብን። ከዛ የክፍያ ቀን ሲደርስ እዛው አመት ላይ ዲሴምበር 20 ድረስ አያችሁ፣ ዲሴምበር 31 የሪፖርት መስሪያ ቀን ከመድረሱ በፊት ስለተከፈለ ዲሴምበር 31 ሲመጣ ይሄ ድርጅት እዳ አለብኝ የሚለው ወይም አካውንት ፔብል የሚል ሊያቢሊቲ የለበትም ማለት ኦልሬዲ ዲሴምበር 20 ላይ አስቀድሞ ከፍሎት ስለሚሄድ ዲሴምበር 30 አንድ ሲመጣ የሚሰራ ምንም አይነት አጀስትመንት የለም ማለት ነው። አጀስትመንት የሚያስፈልጋቸው እስኪ ቢሲዲ ላይ ስንመጣ የምናያቸው ይሆናል። ታዲያ እንዴት ነው የክፍያ ቀን ላይ ካሽ ክሬዲት 140 ሺህ ያደረገ 140 ሺህ ያመጣ ነው? እንዴት ነው የከፈለው 4000 ዶላር አይደለ? 4000 ዶላር የዛ ቀን ያለው ምንዛሬ 35 ብር ነው። ስለዚህ 4000 ዶላርን በ 35000 ስናባዛው ስንት ይሰጠናል ማለት ነው? 140 ሺህ ይሆናል። ስለዚህ ካሽ ክሬዲት የሆነው በ140 ሺህ ነው። አካውንት ፔብልን ዴቢት ግን በ128 ያልኩት ቅድም እዳ አለብኝ ያልኩት 128 ስለሆነ አሁንም የከፈልኩት 128 ነው። ስለዚህ ምንድነው እዳዬን በሙላ ከፍያለሁ። እዳው ዜሮ እንዲመጣ ክሬዲት ነበር 128፣ ዴቢት 128 ዜሮ ይመጣል ማለት ነው። ከዛ ፎሪን ከረንሲ ትራንዛክሽን ሎስ ነው የመዘገብናት። ፕሮፊት ኦር ሎስ ላይ የምትታይ የካምፓኒውን ቶታል ካፒታል ወይም ሪቴን ርኒንግ የምትቀንስ አይተምናት። ዴቢት ሳይድ ላይ ነው ሁሌ የምትመዘገበው። ፎሪን ከረንሲ ትራንዛክሽን ሎስ ዴቢት አደረግን 12000። 12000 እንዴት ነው ያመጣ ነው? ዶላር ከ32 ብር ወደ 35 ብር ጨምሯል ማለት በስንት ብር ጨምሯል ማለት ነው? በ 3 ብር ማለት ነው። እና በ1 ዶላር 3 ብር ስለሆነ አጠቃላይ 4000 ዶላር ስለሆነ በ4000
ስታባዙ ስንት ይመጣል? 12000 ዶላር ማለት ያቹ 12000 ሎስ በሙሉ ለየትኛው አመት ላይ ተመዝግቦ አለቀ? 2020 ላይ። ለምን? ካምፓኒው ኦሬዲ በዛው አመት ደብድሮ በዛው አመት ስለከፈለ ስራችንም እዚሁ ጋር ይጠናቀቃል ማለት ነው። አሁን ይሄን የኤን ጥያቄ ብቻ ከሆነ የተጠየቃችሁት ሊሰጣችሁ የሚገባው የከረንሲ እንትን እነዚህ ሁለቱ የላይኞቹ ብቻ ነበር የሚሆነው ማለት ነው። ስለዚህ ለሌላው እንዲረዳኝ ነው ተጨማሪ ነው የሰጣችሁ። ይሄ ቀላሉ ሴናሪዮ ነው። ትንሽ ከበድ ስናደርገው ቢ ላይ ስንመጣ ደ ፉል ላያቢሊቲ ሴትል ኦን ጃንዋሪ 31 2021 ምናልባት የድርጅቱ ያለበት ተከፈለው ቀጣይ አመት ጃንዋሪ ላይ ቢሆንስ ነው። ቀጣይ አመት መሆኑ ምንድነው የሚያመጣው ኢምፓክት? የተበደራችሁት እዚህኛው አመት ዲሴምበር ነው፣ የምትከፍሉት ቀጣይ አመት ጃንዋሪ ነው ማለት በመሐከል ስቴትመንት ዴት ይኖራል። እና ስቴትመንት ዴት ላይ ደግሞ ክላስ ውስጥ ምን የሚል ነገር አውርተናል፣ ፔየብልም ሆኖ ሪሲቨብል በዶላር ወይም በፎሪን ከረንሲ የምንቀበለው ወይም የምንከፍለው ካለ ዶላር በመጨመሩ ወይ በመቀነሱ ምክንያት ሪሲቨብልም ካለን ሪሲቨብላችን፣ ፔየብልም ካለ ፔየብላችን በዶላር መጨመርና መቀነስ ብቻ ሊጨምርም ሊቀንስም ስለሚችል ይሄንን ቼንጅ ለማሳየት ሰኔ 30 ወይም ዲሴምበር 31 ላይ አጀስትመንት ያስፈልገናል ተባብለናል። ታዲያ አጀስትመንቱን እንዴት ነው የምንሰራው ሲባል አሁን የኛ ኤግዛምፕል ላይ ምን አለን? የገዛንበት ቀን ላይ ያለው ትራንዛክሽን ተመሳሳይ ነው ቀደም እዚህ ጋር ከሰራነው ጋር። ይሄም አንድ አይነት ነው። ያው የግዢው ቀን 32 ብር ነው 1 ዶላር ምናባዛው በ4000 ዶላር ስለሆነ 128000 አካውንት ፔብል ክሬዲት በእዳ ስለሆነ የተገዛው። ያው በመሃል ግን አጀስትመንት ኢንትሪ መጣች። እዚህ ጋር አጀስትመንት አልመጣም። ለምን? ከሪፖርት ዴት በፊት ኦሬዲ ተከፍሏል ክፍያው ማለት ነው። ኦኬ ስለዚህ አጀስትመንታችን እንዴት ነው የምንሰራት? ዶላር በምን ያክል ጨመረ የሚለውን ነው የምናየው። ከስንት ነበር በስንት መች እያለ ነበር የገዛ ነው? 32 ብር እያለ ነበር አይደል? አሁን ግን ዲሴምበር 31 ላይ ስንት ደርሷል? 40 ብር። ስለዚህ የስንት ጭማሪ አሳይቷል ዶላር? የ8 ብር። 8 ብርን በ4000 ዶላር ሳባዛው ስንት ይመጣል? 32000 ማለት ነው። ለምን ሎስ ሆነ? ዶላር ጨምሯል ማለት እኮ ተበዳሪ የሚከፍለው ክፍያ የሚያስፈልገው ገንዘብ ሃይ ይሆናል ማለት ነው። ከፍተኛ ክፍያ መክፈል ስለሚጠበቅበት በተበዳሪ በኩል ሆነን ስናየው ኪሳራ ነው ሎስ መዘገብን። እዳውስ ምን ሆናል ቢባል አሁን አያችሁ መክፈል ያለበት እዳ እኮ ስንት ነው? 40 ሲባዛ በ4000 160000 ነው ማለት ነው መክፈል ያለበት። የመዘገብነው ግን ስንት እዳ ነው? 128000 ነው። አሁን ግን እዳው 160000 ደርሷልና እዚህ ጋር መጥቼ ግን 160000 መመዝገብ አልችልም። ለምን? 128000 ስለተመዘገበ 32000 ሲጨምርበት ኦሬዲ ድምሩ ወደ ስንት ይደርስልኛል ማለት ነው? ወደ 160000 ይደርሳል ማለት ነው። ከዛ የክፍያ ቀን ድረስ የክፍያ ቀኑ መች ነው ያለን? ጊቭኑ ጃንዋሪ 31 አይደለ? ስለዚህ ጃንዋሪ 31 ላይ ሄደን ክፍያውን ስንሰራ ጃንዋሪ 31 ማለት ዶላር ስንት ያለበት? 38 ብር የገባበት ማለት። ስለዚህ ስንት ብር ነው የምንከፍለው ማለት ነው ጃንዋሪ 31 ላይ? እዚህ ጋር ባይዘው ሌላው ማየት ያለብን ጃንዋሪ 31 ላይ ኢንፉል ነው እየተከፈለ ያለውና ሙሉ ክፍያው እዛች ቀን ላይ ተከፍሏል ብለን ስለሆነ እያሰብን ያለ ነው። 4000 ዶላሩ ሙሉ ተከፍሏል ነው እያልን ያለ ነው። ስለዚህ 38 ሲባዛ በስንት ነው ምለው ማለት ነው? የተከፈለው በሙሉ ነው ስላለን በ4000 ሀፍ ቢሆን የሆነ ፐርሰንት ቢኖረው የሚለውን ሌላኛው እንትን ላይ የምናየው ይሆናል። ሌላኛው ምንድነው ሲና ዲ ላይ የምናየው ይሆናል። 38000 በ4000 ስታባዙ ስንት ይመጣል? 152000 ይመጣል። አካውንት ፔብል እንግዲህ ዴቢት ማድረገው እዚህ ጋር 32000 እዚህ ጋር 128000 በ160000 ያነበር ክሬዲት ሊሆነው በሙሉ በአጠቃላይ በ160000 ነበር። ይሄን ያህል ስደምረው አሁን ተከፈለ ማለት እዳችን ስለጠፋ አካውንት ፔብል በዴቢት መምጣት አለበት። አካውንት ፔብል ዴቢት አድርገን ዘጋ ነው። ባላንስ ግን አልመጣም። 160 እና 152 የ8000 ብር ለውጥ ያመጣል። እና 8000 ብሯ ምንድን ነች ሲባል አያችሁ ዶላር ከዲሴምበር 31 በኋላ 40 ብር ነበር። ጃንዋሪ 31 ሲመጣ ግን 38 ሆነ ማለት ቀነሰልን ማለት ከሆነ በስንት ቀነሰ? በሁለት ብር። ሁለት ብር ግን በአንድ ዶላር ስለሆነ ሁለትን በ4000 ሳባዛው ስንት መጣ? 8000። 8000 ግን ሎስ ነው ጌን ነው ሲባል ጌን ነው። ለምን? ዶላርስ በመቀነሱ ምክንያት ተበዳሪ መክፈል የሚጠበቅበት ክፍያ ምን ስለሚሆንለት ማለት ነው ስለሚቀንስ። ስለዚህ ፎሪን ከረንሲ ትራንዛክሽን ጌን አያችሁ፣ ጌን ሲመጣ ሁሌም ስቲል ፕሮፊት ኦር ሎስ ላይ ነው ሪፖርት የሚደረገው፣ ግን የክሬዲት ሳይዱ ነው የሚይዘው ማለት ነው። ጎች ሶ ቢ ይሄን ይመስላል። ሲ ጋር ስንመጣ ምንድነው የሲ ደግሞ አሰምፕሽን? ኢፍ 50% ኦፍ ዘ ላያቢሊቲ ኢዝ ፔድ ዲሴምበር 20 ቢከፈል 50% ወይም ግማሹ ዲሴምበር 20 ልብ በሉ ከሪፖርት ዴት በፊት ማለት ነው። ኤንድ ዘ ሪሜኒንግ 50% ደግሞ መች ቢከፈል? ጃንዋሪ 31 which means ቀጣይ አመት ማለት ነው። አሁን አያችሁ ኮምፕሌክስ ሲሆን የሆነ ያክሉ ወይም ግማሹ አሁን በእኛ ኤግዛምፕል 50% ከሪፖርት ዴት በፊት ተከፈለ
50% ከሪፖርት ዴት በኋላ ተከፈለ ነው ያለን ያለውና እስኪ እንደዚህ ከተሰጠስ እንዴት ነው ልንሰራው ምን ይችላል የሚለውን እኔ አሁን አያችሁ ምን ሰራው ጆርናል ኢንትሪን ወደ አራት ያድጋል ለምን አንደኛ መጀመሪያ የተበደርንበት ቀን ላይ ያለው ኢንትሪ አለ ዲሴምበር 1 ማለት ነው ሁለተኛ የመጀመሪያውን 50% የከፈልንበት ዲሴምበር 20 አለ ሶስተኛ ያልከፈልነው እዳ ኖሮ ዲሴምበር 31 ላይ ፔይብል ይኖራል ለምን እዚህ ጋር ስንከፍል የከፈልነው ግማሹን ስለሆነ አጀስትመንት ይኖራል ፋይናሊ የቀረውን ደግሞ 50% ስንከፍል ያለው ጆርናል ኢንትሪ ይኖራል ስለዚህ አራት ጆርናል ኢንትሪዎችን መስራት ይተበቀብናል ማለት ነው እስኪ እንዴት ነው ምን ሰራው ሲባል የመጀመሪያው ቀን ስቲል ዘ ሴም ነው ኢንቨንተሪ ዴቢት አካውንት ፔይብል ክሬዲት በ128 ሺህ ብር እንይዛለን ከዛ ግን ዲሴምበር 20 ላይ ስንከፍል እንዴት ነው 50% ስላለን እዳችን 4000 ዶላር አይደለ 50% ማለት ስንት ነው እዚህ አንድ ሁለተኛ ማለት ነው አይደለ ስለዚህ ስንት ዶላር ነው ማለት ነው 2000 ዶላር ነው መንከፍለው ማለት ነው 2000 ዶላር ደግሞ ለመክፈል እዛሽ ቀን ላይ ዲሴምበር 20 ላይ ያለው የምንዛሪ ዋጋ ስንት ነው ጊቭኑ ላይ እንደተሰጠን 35 ብር ነው አይደለ ስለዚህ 35 ብሩን በስንት አባዛለው ማለት ነው በ2000 ዶላር ለምን 35 ተጠቀምኩኝ ዲሴምበር 20 ላይ ያለችው ስፖት ሬት 35 ብር ስለሆነች ለምን 2000 ተጠቀምን ያለብን እዳ 4000 ዶላር ነው ግማሹ ተከፍሏል ስለአለ ማለት አሁን እዚህ ጋር 75% ተከፍሏል ቢለን ኖሮ ያ 4000 ዶላርን 75% 3000 ዶላር ነበር ምን ተጠቀመው ማለት ነው ስለዚህ ካሽ ክሬዲት በ70 ሺህ ያመጣ ነው ሁለቱን አባስተን ነው አካውንት ፔይብል እዚህ ጋር 128 ሺህ ያለብን እዳ ነው ያለውና 64000 ዴቢት ያደረኩት ኬት ነው ያመጣሁት የ128 ሺህ እዳ ኖሮ ግን 50% ነው የከፈልነው ማለት እኮ የዚህ አንድ ሁለተኛ ማለት ነው አይደል ስለዚህ ስንት ብር ከፍለናል ማለት ነው 64000 ብር ነው የከፈልነው ስለዚህ አዳችን አያችሁ 128 ሺህ ላይ 64000 ከፍል 64000 ይቀራል ማለት ነው አደር ሀፍ ማለት ነው አይደል 50% ስለሚቀር ማለት ነው ስለዚህ ዴቢቱ 64 ክሬዲቱ 70 ሆኖ ልዩነት ትመጣለች ልዩነቷ ምንድነው ፎሪን ከረንሲ ትራንዛክሽን ሎስን 6000 ብር እንዴት ነው ያመጣ ነው ምንዛሪው ነው ይወት ስንት ነበር የነበረው የብድር ቀን ላይ 32 ነው የከፈልንበት ቀን ላይ ስንት መጣ 35 መጣ የስንት ብር ጭማሪ ያሳየ ማለት ነው በአንድ ዶላር የሶስት ብር ጭማሪ ያሳየ ሶስት ብር ማባዛው ግን አሁን አያችሁ በ4000 አጠቃላይ አይደለም ለምን የከፈልኩትን ፖርሽን ብቻ ነው ማስበው ያልተከፈለው ላይ ያለው ጌን እና ሎስ እዚህ ጋር መመዝገብ አይችልም ለምን ጌን እና ሎስ በፎሪን ከረንሲ ትራንዛክሽን የሚመጣ ጌን እና ሎስ ሊመዘገብ የሚችለው ወይ ሲከፈል ነው ወይ ደግሞ እኛ ተቀባይ ከሆነን سنቀበል ነው ወይ ደግሞ ፋይናንሻል አጀስትመንት ስንሰራ ብቻ ነው ማለት ነው ጉድ ስለዚህ እዚህ ጋር 3000 ማባዛው 50% ስለሆነ ያለው በስንት ብር ነው ማለት ነው በ2000 ነው 3ን በ2000 ስታባዙ ደግሞ ስንት ይመጣል እዚህ ግን እዚህ ኤግዛምፕል ላይ እንዳያያችሁት 6000 ይመጣል ስለዚህ 6000 ያመጣ ነው 3 ብር የ32 እና 35 የኤክስቼንጅ ሬቱ ዲፈረንስ ልዩነት ነው ሲባዛ በ2000 ነው ያረኩት ለምን 2000 ደግሞ የከፈልነው ክፍያ 2000 ብር ስለሆነ 2000 ዶላሩን ፓርት ብቻ ስለሆነ ማለት ነው ኦኬ ከዛ ዲሴምበር 31 ሲደርስ አጀስትመንት ይሰራል አሁን አያችሁ አጀስትመንት ለምን ተሰራ ዳ አደር ሃፍ ገና ስላልተከፈለ በፎሪን ከረንሲ ተከፋይ የሚሆን ሊያቢሊቲ አለብን ማለት ነው ስቲል እና ስንት ብር ነው ያለብን ሊያቢሊቲ ቢባል 1000 ዶላር ነው አይደል ያለብን 1000 ዶላር ታዲያ ሎስ ገጥሞናል ወይስ ጌን ነው ያለን የሚለውን ለመስራት ምን እናደርጋለን የተበደርንበት ቀን መቼ ነበር ያን 1000 ዶላር 32 ብር ያለ ነው አጀስትመንት እየሰራን ያለ ነው መቼ ነው 40 ብር ያለ ነው ስለዚህ በሁለቱ ልዩነት ነው ስንት ብር ጭማሪ አሳይቷል ማለት ነው 8 ብር ጭማሪ ሎስ አለ ማለት ነውና 8ን ግን በስንት ነው መሰራት በ2000 ለምን የተከፈለው ላይ ሎስ ለመዘግብ አልችልም 2000 ማ ተከፍሏል ባልተከፈለው ላይ ስለሆነ 8 ሲባዛ በ2000 ስንት ይመጣል 16000 ማለት ነው ስለዚህ እዚህ ጋር ፎሪን ከረንሲ ትራንዛክሽን ሎስ 16000 ብዬ አካውንት ፔብልን ለምን አሳደግኩት ዶላር ጨምሯል ማለት ተበዳሪ መክፈል ያለበት እዳ ተበዳሪው ያለበት ሊያቢሊቲ ከዚህ ላይ ጨምሯል ማለት ነው አካውንት ፔብል ላይ ክሬት አድርገን አላደረግነው ማለት ነው አሁን አካውንት ፔብል ስንት ባላንስ አለው ብንባል አካውንት ፔብል እዚህ ጋር መጀመሪያ በ100 የመጀመሪያው ትራንዛክሽን ላይ በ128000 ክሬት ሆነ ሁለተኛው ላይ ደግሞ በ64000 ዴቢት ሆነ አሁን ደግሞ በአጀስትመንት 16000 ክሬት ይቶነ ይሄ ደግሞ ስንት ያመጣዋል 80000 ይመጣል ጉድ ስለዚህ አሁን አያችሁ አካውንት 80000 ብር ያክል እዳ አለብን ብለን ሪፖርታችን ላይ አሳይተናል ምንድነው አካውንት ፔብል ብለን አሳይተናል ማለት ነው የዲሴምበር 31 ፋይናንሻል ስቴትመንት ላይ ጉድ የመጨረሻው ትራንዛክሽን ቀሪው 50% ሲከፈል ወይም 1000 ዶላር ሲከፈል ያለውን ማሳየት ነው እዚህ ጋር አትርሱ አካውንት ፔብል 80000 ክሬዲት ባላንስ አለው አሁን ተከፍሏል ማለት በ80000 ብር ያክል ዴቢት መሆን አለበት ማለት ነው ባላንሱ ስንት እንዲመጣ ካሁን በኋላ ሙሉ እዳችንን ስለከፈልን ካሁን በኋላ ባላንሱ 0 እንዲመጣልን ማለት ነው
كاش كريديت بلن 76 كريديت كي انديت ني امطانو سنت بر نو سنت نو يس جانواري 31 لا جانواري 31 نو علي يكفلني انا جانواري 31 لا يالو من زاري واغا دمو سنت نو بلون على ديغا 38 بر على سلازا 38 بر نو سنت بر سنت دولار ني زاك لا يكفلني يالو نو 2000 دولار على ذا ريمينينج 38 سيبازا ب 2000 سسروت نو ديغار اندمتايو سنت يمطاو معناته نو 76000 يمطاو 4000 فورين كارنسي ترانزاكشن جين ميبال كيت متا كالن ይሄ ዲፈረንሱን ነው መናየው ከመቼ ያለው ዲፈረንስ ዲሴምበር 31 ላይ 40 ብር ብለን አጀስትመንት ሰርተን ነበር አይደለ 40 ብር ነው ብለን ነበር አሁን سنከፍል 38 ብር ቀነሰ ማን የስንት ብር ቀናሽ አሳይ የ2 ብር በ1 ዶላር ላይ ግን ያልተከፈለው ዶላር ስንት ነው 2000 አይደለ 2 ሲባዛ በ2000 ስንት ይመጣል 4000 ብር ያክል ምን አለን ጌን አለን ለምን ጌን ሆነ ዶላር በቀነሰለት ቁጥር ፐርቼዘር ወይም ባየር አድቫንቴጅስ ነው ወይም ደግሞ ተጠቃሚ ስለሆነ ማለት ነው اوكي سو سي هنا مثلا لمجرشاو دمو اندزي كومبلكس يهونو دمو منجد نا لتتطيقوبت متشلوت ليلا وي دمو بيتبدرون كفيا اهونم بهولت غيزي بيكفل غير هولتوم غيزيوچ كديسمبر 31 بوحالا بييمتو اهون كزي يفيتينا ازنياو لاي مندن يايينو ازنياو عامت لاي تبدره يمجم عند غماشون كفيا ازيو عامت كفله كذا ادجستمنت سرا كذا في مجرشاون كفيا قطا عامت كفله نبر ارل يالنو اهون دمو እዚኛው አመት ላይ ተበደረ አሁንም ግን አጀስትመንት ሰራችሁ ከዛ በቀጣይ አመት ሁለት ቦታ ሆኖ ተከፋይ ቢሆን ነው አሳው ለምን 50% ሊያቤት ይሰጣል ጃንዋሪ 31 2021ም ቀጣይ አመት ነው ዘ ሪሜይኒንግ ደግሞ 50% የተከፈለውም ቀጣይ አመት ነው ማለት ነው ስቲል አሁንም ቢሆን ግን አራት ጆርናል ኢንተርቪውዎች ይሰራሉ አንደኛው የተበደረንበት ቀን ላይ ሁለተኛው አጀስትመንት ነው ለምን ያልተከፈለ እዳ ኖሮ ሪፖርት ምን ሰራበት ቀን ስለሚደርስ ማለት ነው ሶስተኛው የመጀመሪያውን ክፍያ ምን ከፍልበት አራተኛው ደግሞ የቀሪውን ክፍያ ምን ከፍልበት ነው ስለዚህ የመጀመሪያው ጆርናል ኢንትሪ እስካሁን እንዳየነው ሁሉም ላይ ተመሳሳይ ነው 128000 ዴቢት አካውንት ፔብል ክሬዲት 128000 የመጣው 4000 ዶላር ሲባዛ መጀመሪያ ቀን ላይ በነበረው የምንዛሪ ዋጋ ወይም ደግሞ በ32 ብር ስናባዛ ማለት ነው ከዛ ሁለተኛው ጆርናል ኢንትሪ ግን አሁን ቀድም አሁን እዚህ ጋር ክፍያ ነበር የሰራ ነው አይደል ሁለተኛው ቀን ላይ አሁን ግን ክፍያ አይደለም ለምን የመጀመሪያው ክፍያ የመጣው ራስ ጃንዋሪ 31 ቀጣይ አመት ነው ሁለተኛው ፌብራሪ ቀጣይ አመት ስለሆነ ቀድሞት የሚመጣው ምን ሆነ አጀስትመንቱ ነው ማለት ነውና አጀስትመንት ለመስራት ዶላር በስን ጨመረ የሚለውን ነው ምን ነው እና ያው ከዲሴምበር 31 በኋላ ዲሴምበር 31 32 ብር ነበር ሶሪ ዲሴምበር 1 32 ብር ነበር ዲሴምበር 31 40 ብር ነው የገባው አይደል ስለዚህ 8 ብር ጭማሪ ነው ያሳየው ወይ 8 ብር ማለት ነው በ1 ዶላር ላይ 8 ሲባዛ ማደርገው በ4000 ነው ለምን 4000ም ዶላር አሁን ላይ እስካሁን ድረስ ባለው አልተከፈለም ማለት ነው ስለዚህ 32000 ይመጣል እዚህ ጋር መጥቼ ፎሪን ከረንሲ ትራንዛክሽን ሎስ 32000 ፔብል ክሬዲት 32000 ያለው 8 ብር ዲፈረንሷን በ4000 አባስተን ነው ማለት ነው ኦኬ ለምንድነው እንደ ሎስ የተያዘው ዶላር ጨምሯል በፐርቼዘሩ ሳይድ ኤ ሎስ ስለሆነ ባይዘይ በኤክስፖርተር ሳይድ ብንሆን ኖሮ ክላስ ውስጥ ለማየት እንደሞከር ነው ጌን ይሆን ነበር ማለት ነው የመገልበጥሽ ስለሆነ ነው በፐርቼዘሩ ሳይድ ብቻ ያለውን ፎከስ ያደረኩት ማለት ነው ዴን ፈርስት ፔመንት ሲከፈል ያለውን ለማንሳት የፈርስት ፔመንታችንን የከፈልነው መች ነው ጃንዋሪ 31 2021 ነው ፈርስት ፔመንታችን 10% ነው 50% ነው ማለት 2000 ዶላሩን ነው ማለት ነው መንከፍል አይደለ ስለዚህ ካሽ ክሬዲት 76000 ያመጣውት እንዴት አድርጌ ነው ማለት ነው እዚች ቀን ላይ ጃንዋሪ 31 ላይ እንትን ነው ዶላር ያለው 38 ብር ነው አይደለ 38 ብርን ሲባዛ ግን ማደርገው በ4000 አይደለም በተከፈለው አማውንት ብቻ ለ ስንት ነው የተከፈለው ደግሞ 2000 ስለሆነ 38000 በ2000 ስታደርጉት ስንት ይመጣል 76000 አካውንት ፔብል ዴቢት 80000 እንዴት ነው ያመጣውት ይሁት 128000 ነበር እዚህ ጋር አይደለ ሲደመር 32000 ስታደርጉት በድምሩ ስንት መጣ 128000 ላይ 32000 ሲቀነስበት ምንድነው ሲደመርበት ስንት ይመጣል 160000 ይመጣል ያ 160000 ታዲያ 50%ቱን አይደል የከፈለው 50% ማለት ደግሞ ሲከፈል ለሁለት እንደማለት እኮ አይደል ስለዚህ ስንት ብሩ ማለት ነው የተከፈለው 80000 ለዛ ላይ 80000 ዴቢት የሆነችው ጌን 4000 ብር ከየት ነው ያመጣ ነው 4000 ብር ጌን ነው ያገኘናት ደግሞ እንዴት ነው
ዲሴምበር 31 ላይ ስንት ነበር ዶላር 40 ብር ነበር አይደል አሁን ግን ስንት ነው ስንት ሆነ 38 ብር ሆነ ስንት ቅናሽ አሳየም አሁን 2 ብር ቅናሽ አይደለ የሁለት ሺህ ቅናሹ ግን የሚመዘገበው በተከፈለው ላይ ብቻ ስለሆነ 2 ሲባዛ በ2000 ሳደርገው ስንት ይመጣል 4000 ይመጣል ስለዚህ እቺን 4000 ብር ያገኘናት በዛ መልኩ ነው ለምን ጌን ሆነ ዶላር ከ40 ብር ወደ 38 ብር ቅናሽ ነው ያሳየው ለካምፓኒ አድቫንቴጅ ስለሆነ እንደ ጌንን ይዘዋለን ማለት ነው የመጨረሻው ክፍያ 50% ሲከፈል አሁን የመጨረሻው ለምሳሌ መጀመሪያ አካውንት ፔብል ባላንሳችሁን ብትሰሩ ጥሩ ነው ስራችሁን ቀላል ያደርጋል አካውንት ፔብል ባላንሳችንን ስንሰራ 128000 እዚህ ጋር ክሬዲት ሆነ እዚህ ጋር ደግሞ 32000 ክሬዲት ሆነ እዚህ ጋር ደግሞ 80000 ዴቢት ሆነ ማለት ነው አይደለ ስለዚህ ስንት ባላንስ ኖሮ አሁን 80000 ባላንስ ኖሮ ማለት ነው ሲጀመርም ቀደምን ብለን ነበር 160000 መጥቶ 80000 ተከፍሎ ያለ 80000 ቀርቷል ማለት አሁን የቀረውን ክፍያ አጠቃላይ ስለሆነ ምን ከፍለው 80000 መጥፋት አለበት ለዛም ነው አካውንት ፔብል እዚህ ጋር ዴቢት ሆኖ በ80000 የጠፋው ካሽ ክሬዲት 78000 ኬት ነው ያመጣ ነው ቢባል ካሽ ክሬዲት 78000 ቀኗ ነው ያት ፌብራሪ 21 ነው አይደል ያለው ስለዚህ የፌብራሪ 21 ን ምንዛሪ ዋጋ ስናይ 39 ብር ገብቷል 39 ብር 39ን ሲባዛ ማድረገው ግን በ2000 ብቻ ነው ለምን 2000 ተከፍሏል ኦሬዲ የቀረብን 2000 ብቻ ስለሆነ 39ን በ2000 ሲባዛው ታዲያ ስንት ይሆናል በ2000 ሲባዛው ስንት ይመጣል 78000 ይመጣል ጌን አለን አሁንም ስንት ብር 2000 ብር 2000 ብር ጌኗ እንዴት መጣች ብትሉኝ እዚህ ጋር ስንመጣ ከዲሴምበር 31 በኋላ 40 ነበር አይደል ዲሴምበር 31 ላይ 40 ነበር አሁን ሲከፈል ግን 39 ሆነ የስንት ቅናሽ አሳይቷል ያ 1 ብር ማለት ነውና 1 ብር ሲባዛ በስንት ያልተከፈለው ዶላር 2000 አይደለ 1 ብር ሲባዛ በ2000 ስንት ይመጣል እዚህ ጋር ስንመጣ ስናየው 2000 ማለት ለምን ጌን ሆነ ዶላር ከ40 ብር ወደ 39 ብር ስለቀነሰ በፐርቼዘሩ ሳይድ አድቫንቴጅ ስለሆነ ማለት ነው ጎድ ሶ እነዚህን መንገዶች በሙሉ አንደርስታንድ ካረጋቻቸው ከዚህ ያለፈ ምንም አይነት ጥያቄ ልትጠይቁበት አትችሉም ማለት ነው ይሄን ከተረዳችሁ ፎር ሹር ፎሪን ከረንሲን በደንብ ትሰሩታላችሁ ማለት ነውና ይሄን ቪዲዮ ካያችሁ በኋላ ያልገባችሁ ነገር ካለ ወይ እዚሁ ግሩፕ ላይ ጥያቄያችሁን አንሱልኝ ወይም ደግሞ ምኖርበት ጊዜ ያው እንዳላችሁበት ማለት ነው ሴንት ሜሪም የኮሜርስም ሆኖ አድማስም ሆኖ ሪፍት ቫሊም ይላችሁም በመጣበት ቀን ደውሉልኝና ማንሳት እንችላለን ማለት ነው ያ ቪዲዮን ለሁላችሁም ሼር ስለማደርገው ማለት ነው ቴንክ ዩ በጣም